يعني ብዙ ጊዜ ማረገው ስትራቴጂ ምንድነው ማናዘዝ ተፈጥሮን ማወቅ በጣም አደገኛ ታሪክ ተናጋሪ በጣም አደገኛ ሲኒማቶግራፈር ያረጋል የተወሰነ ሪፈረንስ ካገኘው በኋላ ኔክስት ፕሮጀክት እሱን እንዳይመስል በጣም ነው የምጣጣረው በጣም one of the classic የሚባሉ መጻፎች መሃል ያለ መጻፍን የመቅረጽ እንድልም አግኝቻለሁ እንግዲህ ፍቅርስ ከመቃብር አንዱ ያስወደደው ነገር ቀረጻው ዝግጅቱ ምናምን አይደል ስቶሪው تلك ستوريوش ممتازة لباتش ودفي. غنى بات أمبزوسرا سيمنت من دمي تبتل. نو ماكو بزي process of the Fickers coming out. فساتي ونبرات بارالو cinematographer ناكالاريس. أنا وندمو producing director ميعروكونو مستوكيو تشيسرو. تولج ያደኩት አዲስ አበባ ከተማ መገናኛ የሚባል ሰፈር ውስጥ ነው تولج ያደኩበት ሰፈር አሁን ላይ ላለውበት ሙያ ትልቅ ኢንፑት ሰጥቶኛል ብዬ አስባለሁ በጣም ብዙ ቪዲዮ ቤቶችና ፊልም ማሳያ ቤቶች ኳስ ማሳያ ቤቶች የነበሩበት ሰፈር ነው ወጣ ብለን ደግሞ ኮሌጅ ምናን በመማርባቸው አካባቢዎች ላይ የፊልም ስራ ትምህርት ለመማር ችያለሁ ከዛ ኬንያ ለአንድ አመት የመልቲቼስ ታለንት ፋክተሪ አካዳሚ ላይ የመጀመሪያው ዙር فيلم ثماري نبركوي، ميهونو يا غوتي كاميرا نو، ميهونو كاميرا ومن عندهونه من منو على سو سو، فيلم كاميرا عندنا نبراستا وصلوا. exactly هي نوع مومنت نوني سينماتوغرافر مون مفلجو، ميلون على قوم. always again فيلم سارين ده مون نو ماسو، كاميرا جربا يونان سو يين ده مون نو ماكو، بجور نيوز تمان قدي سينماتوغرافر يوم. لما جم راجزي سرعوا تراسين شورت فيلم بروجكت نو. A day with a homeless kid in Mill, Godana Tadadari, Lige Story Layasa Road, documentary shorter. Also, now I think I was some guy about Yastawak and Industrialist, Bzumanga de Cafata Chilling. Kashor took at the law, short to me, I utilic director Rush now, and the cinematographer hired a winning major Mario Hino Kayela, Bitawak Albondos could die film, but Ambuzu film was started again, Albondos could die Selamitawak, no Hini Ayela no. سران دسران لاتن دکار زر لاتی گاب بزی. وند ماعنی می بالج یا آلاتینوس فیلم آسوسیشن آلمان بتا کوت کنه یا آلاتینوس فیلم مهابر ماگ اولجگاتا گناهیان اند یه فت آری گیزی میل هنوک وند مو می تا ونه بتا اند فیچر فیلم سرراو سو سو فیچر فیلمم گابی آوست دو سال انگس کاسی سلنا برو کس اوشگا یه تو آو ده داره گین پلاس دگمونی یا ایتی سوم سلنا برکوی کامیرا من دم سرآ پلاس دمیونه یا take sound on siyaqo more of anin maqrabna sirawchin grant yemareg yemestat abrawach abrayachon de sara yemareg entulu idulu yesefa heda kenya degmo and film qarjallo promises emil be eminent producer yetedarega za lay wana cinematographer neberku keza bohala zaw yallo degmo insulo emil ezaw traditional yihone ye kenya wedo hala sab yallo classic سرا گافرونی سر چاله یاله یاله بذار گونه لگون دمی یانه سوالاتو ادویز هوملس کی دمیلو شورت فیلم لای راسیم با ماستمار کالریه سر راو حالا لای آدی می بال دراما دگمو با کالریستنات لرجم و دام اسمتو سلسله من امنا کبی پسودچ سر چاله آدین از آن تایم راسوی تایوی نبرو ابزار یوچونیه دیس تی وی شو چنین نبره کالرم سر راو سو سو که بزو بارم ویش که مچار انتند نیتورکیه فتارلی و دستور پروژکت رو چیه تا چو نوید در رسکوت حالا اند اون کارویزیو داو فکر از کامه قبر نه فکر از کامه قبر به سومون فیلمز پرودیسیت در رگه بتام وان اف دا کلاسیک می بارم از آفوچ محل یه لمع از آفن یه مکرات ادلم مگین چالو کس زا به حالا دم آهن راسی راسین استودیو که اند قدرنیگا بگاره به مکفت روح استودیو می بار تلیک ماستاو که چیه سرانو، اول ماستاو نان دامه تا چنونال، به بزات من سرام ماستاو که آنو لیس سرای تسبو نگر، پولیکزی ما تری آرگال، زابی پرولای تک امت او لیس سرای تسبو نگر، استوری لیون چلال، کریتیف دکومنت لیون چلال، یه هنگر، یه هنو بلو پرینتو نیم نا دایرکتورون میاگب با، نیدمو دایرکتورو یه سبو نگر، دامه تا میارگه نیز زا پیپر لایم ورک اتولایت از آفون اگرنو، سو یعنی بزرگی ما را گو استراتژی می‌دونم من نازس نو دایرکتورم، سو
እየበላንም ሊሆን ይችላል እየጠጣንም ሊሆን ይችላል ስለ ነገሩ በጣም እንዲያወራኝ አረጋለሁ ይሄን ብዙ ዳይሬክተሮቹ ላያቁት ይችላሉ ግን እኔ somehow እንደ ቴክኒክ ሞስዶ ነው አላረ ማውራት ከዛ ግን የተወሰነ ነገር ውስጥ ከገባው በኋላ እንትኖች ይኖሩኛል የኔ ሪፈረንሶች እንደዚህ ብንቀርጸው እንደዚህ ቢሆን ይያሉ ወይ ኢሜጆች ወይ ፊልሞች ሙዚቃም ሊሆን ይችላል አሁን ሙዚቃ ኢዝ ኖት ኤ ቪዥዋል እንትን አይደል ግን ሙዚቃም somehow ሚሰጥ ዳይሜንሽን አለ ቪዥዋል ዳይሜንሽን አለ ሶ እሱንም በመስጠት ሊሆን ይችላል ወይም ደሞ ፎርዋርድ በመደራረግ ያን የቪዥዋል ዲዛይን ክሬት ያረግን እንሄዳለን ማለት አ እንግዲህ ለኔ የትኛውም ሲኒማቶግራፈር ተፈጥሮን ማጥናት አለበት ብዬ ነው ማስበው በጣም ስኪልድ ወይም ደሞ ሲዝንድ ሲኒማቶግራፈር አይደለም ገና እየመጣ ያለው ልጅ ነኝ ግን የተፈጥሮ ብርሃን ወይም ደሞ ተፈጥሮን ማወቅ የበለጠ በጣም አደገኛ ታሪክ ተናጋሪ በጣም አደገኛ ሲኒማቶግራፈር ያረጋል ካሜራ ማውቅ አንድ ነገር ነው ግን ካሜራ ኢዝ የብርሃንን መመዝገቢያ ዲቫይስ ነው የሚባለው ብርሃንን ካፕቸር የምታረጋግበት የሶሳይቲውን የብርሃን ኢንተርፕሬቴሽን በጣም ዲፕሊ ማጥናት በጣም ይፈልጋል የሆነ ፊልም ስትሰራ የሆነ ኢትዮጵያዊ ነገር ግን ስትሰራ የኢትዮጵያዊ የብርሃን ፍልስፍና በኢትዮጵያዊ ስቶሪስት እንዴት ነው አፋራ አካባቢ ያሉ ወንድሞቻችን ስለ ብርሃን የሚያስቡት? ላሊበላ እንዴት ነው ስለ ብርሃን የሚታሰበው? ጣና ገዳማት ውስጥ እንዴት ነው ስለ ብርሃን የሚታሰበው? ያልተፈተሸ የብርሃን ሐሳብ ፍልስፍና አለ እንግዲህ ምንም ጥያቄ የለውም። የማይቆመው የተፈጥሮ የብርሃን ጥበብ ማጥናት አለበት። የማይቆም ነገር ስለሆነ ኢንስፓይሬሽን ያው ከብዙ ቦታ ነው የሚወለደው። ኤግዛክትሊ ይሄ ነው ማትለው በጣም ብዙ የብዙ ስብስብ ውጤት ነው ብዙ ጊዜ የሚሆነው። ለዓለም ላይ ያሉ ሲኒማቶግራፈሮች ፊልሞች በደንብ ኢንስፓየር እንድንሆን ያደርገናል ወይም ደግሞ እኔ ፐርሰናሊ እንደዛ ነው ማረገው። ለምሳሌ ኢንስታግራም ላይ ገብቼ ማይክ ሊሆን ይችላል ኦር ደግሞ ትልልቅ የስታቲክ ፍሬሞች ወይም ስቲል ፍሬሞች ፖስት የሚደረጉባቸው ዌብሳይቶች ላይ ሊሆን ይችላል በጣም የብዙ ፎቶግራፈሮች አርካይቭ በጣም ዓለም ላይ ያሉ የብዙ ፎቶግራፈሮች ፎቶዎች አሉ። ሶ አንዳንዴ ገባና ፊልም ከመልከለት ለዳይሬክተሩ ኢዝ አናዘር ፐርስፔክቲቭ አለ አይደል የሆነ ለምሳሌ ጋዛ ውስጥ የተነሳ የሆነ ፎቶግራፍ ሊሆን ይችላል what do you think እዚህ አካባቢ ጋር ስላረፈው ላይት ምናምን ብዬ ላወራው ይችላል። ሶ ለኔ እነሱ ናቸው ሪፈረንሶች። ኦሪጂናሊቲውንም ኪፕ ለማድረግ ደግሞ ብዙ ሪፈር አለማድረግም ደግሞ መርጣሉ አለ አይደል የተወሰነ ሪፈረንስ ካገኘው በኋላ ከዛ በኋላ ዴቨሎፕ ማድረግ ነው እኔ መመርጠው። በርግጥ ራሱ ዳይሬክሽንም የምትፈልግበት ቦታ ራሱ ዳይሬክሽኑ ራሱ somehow ለምሳሌ በጣም ዳርክ ስቶሪ እየሰራ ከሆነ ልትሄድ የምትችለው ዳርከር ወይ የሚቀርጹ ሲኒማቶግራፈሮችን ሪፈር ማድረግ ሊሆን ይችላል ብራድፎርድ ያንግ ሊሆን ይችላል ጎርደን ዊሊስ ሊሆን ይችላል ምናምን የሆነ በጣም ሃይኪ ኮሜርሻል ምናምን ልትሰራ ከሆነ ደግሞ የሆኑ ደግሞ ሲኒማቶግራፈሮች አሉ አለ አይደል ሶ ቀደም ያልኩ በጣም ብዙ ፊልሞች ማየት እነሱን ሰዎች እንድታቀ ያረጋል እነሱ ሰዎች ምን አይነት ታች ምን አይነት ስታይል እንዳላቸው ያወቅ በሄድክ ቁጥር ያንተም ሪፈረንስ አቅጣጫ እየጠነከረ ይሄዳል። ከያንዳንዱ አስደናቂ የፈርኒቸር ስራው ጀርባ ውበትንና አስደማሚ ምቾትን በተላበሱ የቤት እቃዎች መደብር ውስጥ በጥንቃቄና በፍቅር ከተሰሩ ቤቶች ጀርባ አንድ ሚስጥራዊ ጥበብ አለ። ለምሰራቸው ፈርኒቸሮች ከነጥራቱ ዘላቂ ድምን ሰጥቶልኛል። ባንድ ይታ ብቻ የደንበኞቼ ልብ ትርትር የሚያደርጉ ምርቶች እንዲሸጥ ረድቶኛል። ለደንበኞች ይቀንጡና ለኑሮ ተስማሚ የሆነ ስፍራ እንደፈጠረ ረድቶኛል። የፎ ምርቶቻችንን ቢፈልጉ ለመኝታው ለቢሮ ኦሆኔ ለስቱዲዮ በፈለጉት መጠን ባዘዙን ጊዜ በራሳችን ትራንስፖርት ያሉበት ቦታ ከች እናረግልዎታል። ሹፌር እንጎ ቀስተዳመና ሲኒማቶግራፈር ስታይል ውስጥ መውደቅ የለበትም ይባላል አለ አይደል ስታይሉ ስቶሪው ነው እንጂ አንተ ለምሳሌ ቀደም ያልኩን ሎኪ አድርገ አንደር ኤክስፖዝ አድርገ መቅረጽ ዋን ቴክኒክ ታሪኩን ለመናገር አንድ ቴክኒክ ነው። በጣም ብርሃናም ማርገ ፍላተር አድርገ አክተሩ በጣም እንዲታይ አድርገ ቆንጆ ባክ ላይ ሰርተለት ባክግራውንዱን ፎርግራውንዱን ሁሉም ነገር እንዲታይ አድርገ መቅረጽም ኢዝ አ ዌይ ኦፍ
telling the story. So and kala lech eclectic mitbal eclectic malet betam versatile mon malet nu ni betachala yimatal wedezza ust lemsali አሁን ፍቅር እስከ መቃብርን ሰራን አይደለ ዋርም ሉክ ምናምን ምናምን ኔክስት ፕሮጀክት እሱን እንዳይመስል በጣም ነው መጣጣረው እንዴት አርጌ ማፍረስ እንዳለብኝ ነው መጣጣረው ለምን አደ ኔክስት ታይም ራሱ የሆነ ፕሮጀክት ሰራ ፍቅር እስከ መቃብርን እየመሰለ ምሄድ ቆነ በቃ ዋትስ ዘ ፖይንት እኔ ሲኒማቶግራፈር አይደለም የሆነን ሉክ ነው በቃ አዳፕት ያደረኩ ታሪኩን መናገሪያ ቱሎች አሉት ሲኒማቶግራፈር ሌንስ ሊሆን ይችላል ካሜራ እንቅስቃሴ ሊሆን ይችላል ኮምፖዚሽን ሊሆን ይችላል ቀለም ሊሆን ይችላል በጣም በጣም ብዙ ነው ነገርየው ከዛ ውስጥ በጣም ሰፊ ከሆነ ዓለም ውስጥ የሆነች ቦታ ላይ ተሰብስቦ መቀመጥ ማለት ነው ለኔ ስታይል ማለት ያው በየቀኑ ያው አዳዲስ ቴክኖሎጂ ነው እንግዲህ ፊልም አካባቢ ላይ የሚታየው ቴክኖሎጂ ሲኒማ ምንሰራበትን መንገድ ነው የሚያቀለው ግን ሲኒማን ለምሳሌ መቶ አመት የተሰራበትን መካኒዝም ማጥናት በጣም ይፈልጋል መቶ ምናምን አመት ካሜራ ስቲል ተመሳሳይ ነው ሐሳቡ ሶ መቶ አመት የተሰራበት ሲኒማ የተሰራበትን መንገድ ማጤን በጣም ኢምፖርታንት ለወደፊቱም ነው ይሄ ኢምፖርታንት የሚሆነው ቴክኖሎጂ ቢያድግም ማለት ነው ኮምፖዚሽን ስቲል ዴር መቶ ምናምን አመት ታሪክ የተነገረበትን ዌይ ማጥናት በጣም ኢምፖርታንት የፍቅር እስከ መቃብር ጆርኒ ያው እንግዲህ ከዳይሬክተሩ ጋር ባለኝ መልካም ግንኙነት ውስጥ ነው የሚጀምረው ያው ዳይሬክተሩ ይሄ ሰውዬ ቅራጾው ስካላለ ድረስ ላት ቀርጾት ይችላል ሶ ከሶሚ ጋር በነበሩኝ ቅርብ ግንኙነት ብዙ ስራዎች ክሎዝሊ ከሱ ጋር እየሰራው ነበር ሶ ፕሮጀክቱ ለሱ ግራንት ሲደረግ በቅርብ ነበርኩኝ ሶ እኔ እንድቀርጾና ከዛ በኋላ ያሉትን ሲዝኖች ደግሞ እንዴት ሆኖ ሊሰሩ እንደሚችሉ ብቻ ዝም ብለን እናወራ ነበር ከዛ በቃ አሁን ተዘጋጅ ሲዝኗን ለመቅረጽ ተዘጋጅ ሲለኝ ነው እኔ መዘጋጀት የጀመርኩት ሶ መጻፉን የማንበብ ምንድነው ሪሊ እዚህ መጻፍ ውስጥ ቴማቲክሊ ሊነሱ የተፈለጉት ሐሳቦች የሚለውን በጣም ብዙ ጊዜ እንትን አረጋለሁ ከዛ ጓደኞቼን ቀደም ያልኩትን አይነት አለ አይደል ሊትሬቸር አካቢ ሐሳብ ያላቸው ስለ ፊልሙ ሳይሆን አጠቃላይ ስለ ጭብጡ እዛ መጻፉ ስላሉ ጭብጦች ሶ እነሱን በጣም ኢንተርቪው በማድረግ እኔ ሚስ ያረኳቸው መጻፍ ውስጥ ያላገኘዋቸውን ኤሌመንቶች በማግኘት ውስጥ ነው የጀመርኩት ከተማው ስለ ስራው ነው የሚያወራው አሁን ገብተን እንዴት ነው ነገሩ ሊቀረጽ የሚችለው የሚለውን ነገር በጣም በኦልሞስት አንድ ወር አካባቢ በፈጀ ፕሮሰስ ውስጥ now the style of ፍቅር እስከ መቃብርን ለማምጣት የተሞከረው ሶ እዛ ውስጥ አብሮኝ የነበሩ ልጆች አሉ ካሜራ ኦፕሬተር ኦፕሬሽን ላይ ያሉ አለም ዘውድና ፋሲል የሚባሉ ልጆች ዴቨሎፕ አረግ ነው ከዛ እኔም በደንብ ቁጭ ብዬ ደግሞ ብዙ ፊልሞች ማየት አንደኛው የፍቅር እስከ መቃብር የሶሚክ ሪፈረንስ የኢየሱስ ክርስቶስ film The Chosen የሚል ነው worship one god and yet you're all divided The Chosen እንዳለ ሆኖ ደግሞ ሌሎች ሪፈረንሶችን ደግሞ መፈለግ ጀመርኩኝ እኔ በጣም ብዙ ጊዜ ሳየውና ስለ ፊልሙ ስከታተል ሳነብ የነበረው The Underground Railroad የሚል TV series ነው belongs to you እሱ TV series ውስጥ ትንሽ የአሜሪካን የስሌቨሪ ታሪክ ሚነሳበት ነው ሶ እዛ ኮስቱሞቹንም ብታያቸው ኤክስቴሪየር ሾቶቹንም ኢንተሪየር ሾቶቹንም ብታያቸው ትንሽ የሆነ አይዲያ ይሰጣል ለፍቅር እስከ መቃብር ሉክ እንደ ዴቨሎፕ ለማድረግ ሶ እሱን በደንብ ስተዲ ማድረግ አለ አይደለ ሲኒማቶግራፈሩ እንዴት አድርጎ አወቀው እዚ ፖይንት ላይ እንዴት ደረሰ እንዴት ነው ካለር ግሬዲንጉ የመጣው ስኪን ቶናቸው እንዴት ነው እንደዛ አሪፍ የሆነው ምናምን ይያልኩኝ ብቻ ስኪን ቶንም ሊሆን ይችላል ኮምፖዚሽንም ሊሆን ይችላል ካሜራን ከስቃሴ ሌንስ ምርጫ ይያልኩ ዴቨሎፕ ይያርኩ ይድኩኝ ማለት ነው እነዛ ሉኮች ክሬት ሊያርጉልኝ የሚችሉ ኤሌመንቶች ላይት ሊሆን ይችላል ጄሎች ሊሆን ይችላል ፊልተሮች ሊሆን ይችላሉ ሞኒተሮች ሊሆን ይችላል ፕሮዲውሰሮቹን መጠየቅ እነዚህን ግዙልኝ እነዚህን አምጡልኝ ምናምን ማለት ጀመርኩኝ ሶ ቀደም አይዲያ ነበር አሁን ደግሞ አይዲያውን ክሬት ሊያርጉ የሚችሉ ፊዚካል ኢኩዊፕመንቶችን መጠየቅ ጀመርኩኝ ከዛ ካሜራም ነበረ Sony FX6 እሱን ካሜራ በጣም ማውቅ እንዴት ነው የሚቀርጸው
ምን ያህል ድረስ ነው በጨለማው ውስጥ መዳፈር የምችለው አንዱ ነገር የፍቅር እስከ መቃብር ቻሌንጂንግ ፓርት እሱ ነው አንድ ጧፍ ያሳስከው ልጅ ጀርባው በሙሉ ጨለማ ነው ሊሆን የሚችለው ስለዚህ እንዴት ነው ላበራቸው የምችለው አክተሮቹ እንዴት ነው ሊቀረጹ የሚችሉት ላይቱ እንዴት ነው ሪአክት ሊያደርግላቸው የሚገባው ደሞ በጣም ሰማሁም ስፒሪቹዋል ነገር ስላለው የቤተክርስቲያንም ነገር በጣም ብዙ ስላለው እሱን ክሬቲቭ ሊያረጉ የሚችሉ እቃዎችን ማውጣት ምናምን ይያልኩ አለ አይደል ዲቴል እየገባው ሄድኩ አብዛኛው የሎኬሽን ስካውት ምናረጋው ያው ከሶም ይጋ ነው ሎኬሽኖቹን ካየን በኋላ ምናልባት ለምሳሌ ፀሐይ ቤት በኩል ለምትወጣው ቤት በኩል ለምትገባው ስንት ሰዓት ላይ ነው የምትወጣው አሉ አፖች ሰንሲከር ሄሎይስ ምናምን የሚባሉ አፖች ሶ ሳምፓዙን ይያየው ኦኬ እዚህ ቤት ውስጥ እስከ 2 ሰዓት ቢቀረጽ እስከ 3 ሰዓት ቢቀረጽ ምናምን ይያልኩ መመዝገብ ነበረብኝ እነሱን ዶክመንት ያረኩ ለላይቲንግ ዲፓርትመንት ለካሜራም ዲፓርትመንት ደሞ ሼር አረጋለሁ ካለር ወይም ሉክአፕ ቴብል ለት የሚባለውን ቀድሜ ነው ኦልሞስት ካንዶር በላይ ነው የፈጀው ሉኩን ዴቨሎፕ ማድረግ እሱን ይዘን ይሄድ ነው ሶ ሲቀረጽ ኤግዛክትሊ ምን እንደሚወጣ እናቃለ ሞኒተራችን ላይ እናየው ነበር ሶ ካለሩን ዲዛይን አድርጌ ነው ይሄድኩት ከዚህ ሶ ካሜራችን ላይ የካሜራችን ሞኒተር ላይ አፕሎድ አድርገን በቃ ዳይሬክተሩ ማያል ሌሎቹም ስታፍ ክሮች ያሉ ፕሮዳክሽን ዲዛይኒንግ ላይ ያሉ ሄር ኤንድ ሜካፕ ላይ ያሉ ኮስቹም ላይ ያሉ ምናምን እንዲያዩ ካሜራ ግሩፕ ኤሲዎችም ብዙ ኤሲ ላይ ነበርኛ አይ ቲንክ ወደ 3 ኤሲ ላይ ነበርው አንደኛው ኤግዛክትሊ ፎከስ ነው የሚሰራው ሶ ኤክስፖዠር ትንሽ ክሊፕ ሲያረግ ወይ ሲቀነስ ሲጨምር እና ይነግረኛል ካሜራ ኦፕሬተር ላይ አለም ዘውድና ፋሲል የሚባሉ ልጆች አሉ በሚገርም ሁኔታ ፍሬም ይሰራሉ ፕሪ ላይ ብዙ ነገሩ ስለተሰራ እና ደግሞ እንት ስለተደረገ ፋይንድ አውት ስለተደረገ ላይት እንዴት ሪግ እንደሚደረግ አብዛኞቹ ጎጆ ቤቶች ላይ እንደውም ለኔ በጣም ቻሌንጂንግ ስፔስ ጎጆ ማብራት ነው ለምሳሌ 3 ዳይመንሽናሊ እንትኑን ያጠፋባል ኢንድለስ ነው ክብ ስለሆነ ሶ ዳይመንሽናሊ መሆን 3 ዳይመንሽናሊ መሆን ቻንሱ ጠባብ ነው ባይ ዲፎልት እና በቃ ሰውየው ሄዶ መደቡ ላይ ነው ሄዶ የሚቀመጠው ሶ በቃ ከባክግራውንዱ አትነጥለውም እንግዲህ አሁን ባክግራውንድ ፎርግራውንድ ሚድል ግራውንድ የምትለው ነገር ሊጠፋ ነው ማለት ነው ሶ እሱ ራሱ አይነ ስሜት እንዳይሰማል በጣም ረጅም ጊዜ ያለ አይደለ እኔ በጣም ሳብሰለሰለው የነበረ ነገር ነው ፊልም ደግሞ እሱ ነው አንዱ ነገር አይደለ ፕላስ እንግዲህ 12 ኪሎ ሜትር በእግራችን እየሄድን ነበር ምንሰራው ሶ ልክ ሴት ላይ ስትደርስ ነው ደክሞ ሆነ መደርዘው ጦርነት የነበረበት ቦታ ነው ገነ ሳምሃው እኔ አንድም ቀን ካውንት አድርጌው ማስበው ማላቀም እነት ለመናገር የሆነ ዲዩቲ ላይ ነው ያለነው ፕላስ ደግሞ በጣም እንወደውም ነገር ነው ሁሉም ማለት ነው አንድ ቀን ሳያማርር ነው የጨረሰው ማለት ይችላል ሶ ፕሮዳክሽኑ ይሄን ይመስል ነበር በዚህ ውስጥ ኤዲውን ማመስገን በጣም ፈልጋለሁ ፕሮዲሰሮቹ በጣም አደገኛ ፕሮዲሰሮች ነበሩ ፕሮዳክሽን ዲዛይነሮቹ እንግዲህ ሰው ለራሳ ይችላል ኮስቹም የሰሩት ልጆች ፕሮፕስ የሰሩት ልጆች ሁሉም ሰው ኢንፑት አለው ፊልም በጣም እንደ የሆነ ሶል አንድ አርቲስት የሚሰራው ፔንቲንግ አይደለም ሁሉም ሰው ዋጋ ከፍሏል እግዚአብሔር ይመስገን ጥሩ ነገር ለኦዲየንሱ ማቅረብ ይችላል ብዬ አስባለሁ ከዛ ፖስት ፕሮዳክሽን ነው ፖስት ፕሮዳክሽን ደግሞ ያንን የዲጂታል ዳታ ዲጂታል ኔጌቲቭ ወደ ፖስት ፕሮዳክሽን ከመጣ በኋላ ደግሞ ቅድም የነገርኳችሁ ሉክ ዲዛይን የተደረገበት ፕሪ ፕሮዳክሽን ላይ ነው ሶ ያንን ደግሞ አለ አይደለ ትዊክ ማድረግ ትንንሽ ነገሮች ጥሩ እንዲመስሉ ማድረግ ስኪን ቶናቸው በደንብ ፖፕ አውት እንዲያደርግ ማድረግ ግሬን እንዲኖረው ቴክስቸር እንዲኖረው ማድረግ ምናምን እሱ ላይ ነው እንጂ ሞስት ኦፍ ዘ ጆብ ፕሪ ፕሮዳክሽን ላይ ያለቀ ነው ለማለት ይችላል ከዛ በቃ ያው ሁሉም ዲስፕሌይ ላይ በስልክም ሲታይ በቲቪም ሲታይ በጣም ጥሩ የሚባል ብርሃን ቀለም እንዲያይ ደግሞ በጣም እሱን ሞክረናል በተሻለ ሞኒተር ለመስራት ሞክረ ያለው እኔ በጣም ገበያ ላይ አሉ የሚባል ሞኒተር አንጥተን በዛ እንዲሰራ አድርጌያለሁ እንደ አርቲስት ሁሌ ኢንሴኩር ተሆናል አይደለ ይሄ ነገር ይመጣል አይመጣም የሚለው ነገር በቃ አሁን ነገ ጧት ለምሰራውም ነገር አላቆሙ ነው ለመናገር አይደለ ፕሪ ፕሮዳክሽን ላይ ሆነ ያው አርትም ስለሆነ እንደ ሆነ ቀመር አመጣው አትልም የሆነ ነገር አርጌ አመጣው አትልም እንደዛ ነው የሚመጣው ነው ለመናገር አንድና አንድ ስትደምር በቃ እዚህ ጋር 3 ፖይንት ላይ ቲንክ ስለአበራህ ነው
የሆነ ቆንጆ ነገር ልትቀርጽ የምትችለው እሱ እንዳለ ሆኖ ግን ደግሞ የኛ ኤክስፒሪየንስ ለሚጨመርበት የሆነ ነገር ማድረግ ስለምንፈልግ እሱ ኢንሴኩር ያረጋል እንደሚመጣ ላታክ ትችላለህ so expectation ايه وقتهم لمثالين insecure ነኝ ሰው ይወደዋል አይወደውም ይያልኩ ማለት ነው so somehow ገና ያደገ ያለ ኢንዱስትሪ ስለሆነና ገናኛም ልጆች ስለሆነን ባየውት ነገር በጣም ደስተኛ ነኝ ግን ደግሞ ገና በጣም ብዙ ስራ assignment ምን እንደሚጠብቀን ነው ማቀው በዚህ process ውስጥ በፍቅር እስከ መቃብር process ውስጥ ምን እንደሚሰራና ምን እንደማይሰራ የለየውበት ስራ ነው ለኔ ጥሩ ነው በጣም audience በጣም ወደውታል ባለሙያም በጣም ወደውታል እነት ለመናገር የፍቅር እስከ መቃብር achievement ስኬት የፊልም ሰሪው እና የኢትዮጵያ ሲኒማ ስኬት ነው የኔ የሶሚግ የሌሎች የፕሮዲሰሮቹ ስኬት አይደለም እነት ለመናገር የ20 ምናምን አመት የኢትዮጵያ ሲኒማ ስኬት ነው ከዚህ በፊት ያየናቸው ከዚህ በፊት ሰዎች ያዋሩ ከዚህ በፊት ያነበብነው ከዚህ በፊት የተወያየነው ውቀት ነው ፍቅር እስከ መቃብርን ሰው መውደዱ የኢትዮጵያ ሲኒማ የረጅም ጊዜ ውጤት ነው ብዬ ነው ማስበው እነትም ቀላል ጊዜ አይደለም በኢትዮጵያ ሲኒማ ውስጥ እንደዚህ አይነት ጥሩ ነገር ለማየት በጥሩ ብር ፕሮዲስ የተደረገ ሰማሃው የተወሰኑ ቴክኒካሊ ጥሩ የሆኑ ልጆች እንዲሰሩት መደረጉ በዚህ ጉዞ ውስጥ ፊልም ሰሪው የደከመው ድካም ኦዲየንሱም እንደዚህ አይነት ነገር ለማየት የሄደበትን መንገድ ያሳያል እንግዲህ ፍቅር እስከ መቃብር አንዱ ያስወደደው ነገር ቀረጻው ዝግጅቱ ምናምን አይደለም ስቶሪው ነው በቃ ያ ምን ወደው ስቶሪ ቪዥዋል ሆኖ ስላየነው ነው የሚሆነው ስለዚህ ከዚህ በኋላ ያሉን መጽሐፍ ትልልቅ ስቶሪዎች መምጣት አለባቸው ወደ ፊልም ኦዲየንሱም ማወቅ አለበት የራሱን ታሪክ የራሱን ቪዥዋል ዓለምም ማወቅ አለበት እንደዚህ እንዴ እኛ ሀገር እኮ ጥሩ ፊልም ይሰራልም ለማለት እኮ ቀላል ኢንፑት አይኖረውም ስለዚህ በጣም መሰራት አለበት ከዚህ በኋላ በጣም ብዙ ስራ መሰራት አለበት there is a potential ማለት ነው እዛ ጋር ያለካ ነው ሰፊ የገበያ ኔትወርክ አለ ማለት ነው ለወደፊቱ እንግዲህ የኢትዮጵያ ፊልም ሲያድግ ኦዲየንስ ራሱ ኮንትሪቢዩሽን ይኖረዋል ማለት ነው። የራሱን ኮንቴንት ኮንሱም አድርጎ አይቶ ወዶ አፕሪሺየት አድርጎ ፖስት ሲያደርግ ኮሜንት ሲያደርግ ትልቅ ነገር ሜንቶር ፈልጎ ማግኘት ይኖርብናል። ሜንቶርሺፕ እኔ በላይፌ ውስጥ ትልቁ ቦታ ሜንቶርሺፕ ነው። እኔን ሜንቶር የሚያደርገኝ ሰውዬ ክርስቲያን ኢፕስ ይባላል። የሆሊውድ ጋፈር ነው በጣም ትልቅ ጋፈር ነው ከዚህ በፊት ሰልማ ቶር ምናምን የሚባሉ ፊልሞችን በአካልም አግኝቼ አውቃለሁ። የሆነች ነገር ሲሰራ አይቼው ነው ብዙ ነገር ለኔ ከፈተልኝ ሶ ምናደንቃቸው ምንወዳቸው ዳይሬክተሮች ሲኒማቶግራፈሮች ጎን ሄዶ ሻዶ ማድረግ ያስፈልጋል አይደል ማየት ይፈልጋል መጻጻፍ ኢንስታግራም ላይ በጣም ብዙ ካለሪስት ነው ያለው እንግዲህ አንዱ ኢንስታግራም ፊልም ሰሪ ራሱን የሚያሳይበት ቦታ ነው ሶ ሲኒማቶግራፈሮችም ከሆኑ እንዴት እንደበራ ሞቲቬሽኑ ምን እንደሆነ ያንን ቪዥዋል ሉክ ክሬት ለማድረግ ካለሪስቶች ጋር እኔ በጣም ከብዙ ካለሪስት ጋር ተጻጻፋለሁ ከብዙ ሲኒማቶግራፈር ጋር አወራለሁ በጣም ታዳጊ ሀገር ውስጥ ስለሆነ ያለ ነው እነሱም ደግሞ ለማሳየት ለማስተማር ብዙ ሚሰሱቱ ሰዎች አይደሉም እንትኑ ፊልም ስራ ውስጥ ያለው ካልቸር ይመስለኛል እሱ እንደ አንድ ድል ነው ቃይ ፊልም የተባለ ነገር ብለ ሊሆን ይችላል ያኔ ሜንቶሮች ኢምፖርታንት ናቸው ይመጡና አይ እንደዚህ ያርግ ሲሉ ኦ ለካ እንደዚህ ያለ ብለ እንድትነሳ ያረጋል ስለዚህ ሜንቶርሺፕ በጣም ኢምፖርታንት በጣም እናደንቃቸው ዳይሬክተሮች ሜንተር አርገኝ በቃ ጥያቄ አሉኝ ጥያቄዎችን እንድታወራይ ነው እንዴት አርጋለፍከው ማለት ነው ሌላ ነገር የለው በጣም ወደው ፌቨራይት ሌንስ ምርጫዬ 35 ሚሊሜትር ፌቨራይት ሲኒማቶግራፈር በጣም ወደው ሲኒማቶግራፈር እንግዲህ መምረጥ በጣም ከባድ ነው ስንት ሶስት ሰው ላርገው አንድ ሰው በጣም ከባድ ነው አንደኛው ብራድፎርድ ያንግ የሚባል የጋሻይሌ ተማሪ ነው ዳሪየስ ኮንጂን ቢያዩት በጣም ጥሩ ነው
እሱን በጣም ወደዋለሁ። ጎርዳን ዊሊሰን እንግዲህ ጋድፋዘርን ያላየ ሰው የለም። ጎርዳን ዊሊሰን ራሱ ይዛም ማስተር ኦፍ ሎ ላይት ሶ እሱን ራሱ ሰውየው ማጥናት ካገሩስ ፌቨራይት ሙቪ ምርት 3000 አመትን በጣም ወደዋለሁ። የጋሻ ሊገሪማ ያው ዳይሬክተር ምንም ጥያቄ የለውም። ጋሻ ሊገሪማ ነው የሚሆነው። እየተከታተላችሁ የነበራችሁት ቢሃይንድ ዘ ሌንስ የሚለውን ፕሮግራም ድንቅ ቲቪ ላይ ነው። ሰብስክራይብ፣ ሼር፣ ኮሜንት አድርጉ። እናመሰግናለን።